ሰላም የተወደዳችሁ ርዕዮት ተጀምሯል። አብራችሁን ስላላችሁ እናመሰግናለን። በመላ ዓለም የምትገኙ ተመልካቾቻችን ሐሳቦቻችሁን ስለምትሰጡን፣ በእያላችሁበት የሚሰማችሁን ስለምትነግሩን ከልብ እናመሰግናለን። የሚኖሯችሁን አስተያየቶች ሁሉ በtheodoros@gmail.com ብትልኩልን የበለጠ የተሻለ ርዕዮት ለመስራት እንገለገልበታለን። ዛሬ ሁለት እንግዶች ይዘናል። ሁለቱም በ1960ዎቹ የሀገራችን ሙዚቃ መድረክ ላይ ደምቀው የታዩ ባለሙያዎች ናቸው። አንደኛው የዘፈን ግጥምና የዜማ ደራሲ፣ የሙዚቃ አቀናባሪ ወይም አሬንጀር፣ የሙዚቃ አቀማሪ ወይም ኮምፖዘር እና ፒያኒስት ግርማ በየነ ነው። እንደነ ሴት አዳምንም ይበቃኛል፣ እኔ ነኝ ባይማነሽን የመሳሰሉ እንዲሁም እንደ ትወጂኝ እንደሁን አይነት ታዋቂ ዘፈኖች ነበሩት። በህርብም ዘንድ በተለይ የታወቀባቸው ስራዎች ናቸው። ነገር ግን ከ65 በላይ የሚሆኑ ሙዚቃዎችን አቀናብሯል። ሌላኛው ደግሞ የዋሊያስ ባንድ ቤዝ ጊታር ተጫዋች እና በሌሎችም ባንዶች በንቃት የተሳተፈው የዋሊያስ ባንድም መሪ የነበረው አቶ መላከ ገብሬ ነው። ዛሬ 60ዎቹን በሙዚቃ መስኮት እንቃኛለን። እንደርጎ የነጥት ግጥም ያሩጥርሽ ከሩቂስ ባሉ Coblala, I know just Gagana ተጫውቺ መቼ መረኩኔ ለብቻ ምርጉሮ ሁለቱን እንግዶቻችንን ለርዕዮት እንግድነት ፈቃዳቸው ስለሆነና እዚህ ስቱዲዮ ስለተገኙ ከልብ እናመሰግናችኋለን። በእናንተ በተወደዳችሁ ተመልካቾቻችን ስም እንኳን ደህና መጣችሁ። ኦክቶበር 14 ላይ እዚህ ዋሽንግተን ዲሲ ከፊደል ባንድ ጋር አንድ በጣም ውብ የሆነ አቅርቦት ነበራችሁ። በጣም ደስ ያሰኛል። እሱንና አንዳንድ ስሜቱን ለማጋራት እንዲመች ነው። አንዳችሁ መጀመር ትችላላችሁ። በነገራችን ላይ የምናደርገው የቤተሰብ ጨዋታ ነው። እርስ በርስ መጠያየቅ ትችላላችሁ። ከፈለጋችሁ እኔንም መጠያየቅ ትችላላችሁ። እና እስቲ ሁኔታው እንዴት ነበር? ጥሩ አቅርቦት ነበር አይደለ? ጥሩ ሰውም ደስ ብሎት ነበር። መላክ በጣም ቆንጆ ነበር። እኔ እንግዲህ እንደ ተዛቢም እንደ ጓደኛም አንዳንዴም እንደ አስተዋቂም ሆኛ ነበር እንተነቀረው። አዎ ጥሩ አስተዋቂ ነበርክ። እንደውም አልተዘጋጀሁበትም። አስተዋቂ የተባለውን ያው ጀምሮ ስለተወዘም ብዬ በማብከለ በግባት ነው። ምክንያቱም ያን አይነት ሙዚቃ ሲቀርብ በደም መታወቅ ነበረበት ነው። ህዝቡም በጣም ደማቃ ነበር። ስቴጁ ሞልቶ ኦዲየንሱ ሞልቶ ኳላ እንዳን ብዙ የቆመ ሰው ነበር። አዎ ሙዚቀኞቹ በጣም በግሩም ሁኔታ የግርማ በየነን ሙዚቃ አቀነባብሮ ተዘጋጅቶ በደም በቆንጆ በሆነ አቀራረብ ነበር ያቀረቡት። እኔ በጣም ነበር ገረመኝ። ግርማም እንግዲህ እንደምታውቁት የእድሜ ልክ ሙዚቀኛ ነው፣ ዘፋኝም ሁሉም ብለዋል። እና ለብዙ አመቶች ባለው አንዳንድ ሁኔታዎች ሙዚቃውን ማቆም ሳይሆን ህዝብ ላይ ሳይቀር የነበረ ሰውዬ አሁን እንደዛ ሲቀርብ እኔ ራሴ ገርሞኝ በጣም በአንቆት ነበር ያለው። ሰውም ተነስተው ነበር በጣም አልተረሳም። አዘፋፈኑም ሌላም ሁሉ ከሙዚቀኞቹ ባጭር ጊዜ ነው እንግዲህ ከመጣ በኋላ ነው እንግዲህ አንዳንድ ነገር ያደረገው ይርሳልና እንደዛ መሆን በጣም ነገረመኝና ስሜቱ ሁሉ ተቀይሮ እንጃ አንድ 10 አመት ወደ ኋላ ሳይቆጥር ይቀራል ብለ ነበር። እኔ ወራሱ ግርማ የሰውን እንዴት አየኸው? የሰውን አቀባበል እንዴት አገኘኸው? ከረጅም ጊዜ በኋላ እዚህ በዋሽንግተን ፖስትም አንድ ጥሩ ነገር ጽፎልህ ነበር። በነገራችን ላይ እሱን ማይቻለው በጣም ጥሩ ነገር ነው የጻፉት። የግርማ በየነ እዚህ ከረጅም ጊዜ በኋላ ጥሩ ውብ ሙዚቃ ያቀርባል ብለው
ጽፈው ነበር እና እንዴት ነበር ግርማ አንተስ ያለህ ስሜት? አዎ በጣም በጣም ጥሩ ነበር። በጣም የመጣሁት ያው በሞገስ ሀብቴና በፊደል ባንድ ጥሪ ነው ማለት እነሱ ናቸው የጋበዙኝ እና ሁሉ ነገር በጣም ጥሩ ነበር። የቱር ማለት የጉዞ አካል ነው አንድ ዝግጅት ነው ወይስ እዚህ ላይ ተደርጎ ነው የሚያበቃው? በቅርቡ ኒውዮርክ ሌላ ሾው እንዳላችሁ አውቃለሁ። ከዛ በፊት የት ነው ሄዳችሁት? እርግጥ የመጀመሪያው አሁን ያደፈው የሰራ ነው ለ14 ከሱ ሌላ አሁን ለ24 አለን። ሰኞ እንሄዳለን፣ ከዛ ማክሰኞም እዛ እንቆያለን ኒውዮርክ ማለት ነው። ከዛ ሮብ እንቆያለን። ሮብ ነው የምንመጣው። ሰኞ ሄደን ሮብ እንመጣለን። ከዚህ በፊት የት ነበራችሁ? የት የት አሳያችሁ? የትም አላሳየንም። እስካሁን ያለን ሁለት ነው። ከዛ ከ14 ከየት ነው የጠሩህን ፊደል ባንድ? የት ነበርክ ከዛ በፊት? የት ነው የምትኖረው? አዲስ አበባ። አዲስ አበባ ነው አሁን ያለኸው? ከስድስት ዓመት በፊት ነው እዛ የገባኸው? በጣም እንዴት አወቅ? እንዴት ነው ታዲያ? አዎ በጣም በጣም ግሩም። ብዙ ሰው እንደው የሰውን ጥያቄም ጭምር እየጨመርኩ ነው አሁን የምጠይቅህ። እዚህ ከመጣህበት ጊዜ ጀምሮ ግርማ በየነ የት እንደገባ ምን እየሰራ እንዳለ የሚያውቅ ብዙ ሰው የነበረ አይመስለኝም፣ አሁንም ያለ አይመስለኝም። እና እንዳልኩት ከስድስት ዓመት በፊት ኢትዮጵያ እስክትገባ ድረስ ባለው ከዛም በኋላ ዘፈኖችህን ያውቃችኋል እንጂ አንተ የት እንደሆንክ ብዙ ሰው የሚያውቅ አይመስለኝም። እና ለዚህ ሁሉ ጊዜ እንዲህ በደንብ ሙዚቃ ልትጫወት የምትችልበት ቴክኖሎጂ በሚፈቅድበት ደግሞ ያንተ ማጫወት ወደ ዘመነኛ ሙዚቃ በደንብ ፖፕ ሙዚቃ ስለሆነ አገሩ እንዴት ሳይመች ቀረ? ማለት ለምን የዚህን ያህል ጊዜ ክፍተት ሊፈጠር ቻለ? ለምን አልተጫወትክም? ለምን ከህዝብ እይታ ተሰወርክ ማለት ነው? እኔ የአጋጣሚ ሆኖ እዚህ ሌላ ስራ ነበር የምሰራው። ምን? አንዱ በዋልያስ ባንድ በኩል የሺ ዳማ ዳማ የሚባል የሺ ባለቤት ናት። እሷ ጋር ሰራ ነበር ቨርጂኒያ። በጣም በጣም ጥሩ አሰሪ፣ ሙዚቃ ይፈቀድልኛል፣ እሰማለሁ። ማለቴ ሙዚቃን ባልጫወት እሰማል ነበር እና ጥሩ ማለቴ ሁሉ ነገር መስራት እችል ነበር። አንዳንድ ጊዜ መሞከርም እችላለሁ፣ መሳሪያ አለ እና ከዛ በኋላ ወደ 1989 ዓመተ ምህረት ሌሎች ዳክ ፔትሮሊየም የሚባሉ ጋር ወደ 21 ዓመት ሰርቻለሁ። እነሱም ጋር ሰራ ሙዚቃ መስማት እችላለሁ እና ጥሩ ባለቤቶች ማለት ጥሩ አሰሪዎች ገጥመውኝ፣ የአጋጣሚ ሙዚቃ አልጫወትም፣ ግን ሙዚቃ ቀን በቀን ሰማ ነበር። ብዙ ጊዜ ማታ ነበር የምሰራው። ያው የዚህን ሀገር እንትን ታውቀዋለህ፣ ዲጄዎች አሉ፣ በየአይነቱ ሬዲዮ አለ፣ ማለቴ ሬዲዮ ጣቢያ አለ እና እሰማ ነበር። ማለቴ ባልጫወትም እሰማ ነበር። የግል ምክንያት ነበረ በህይወት ውስጥ? የግል ምክንያት፣ የግል ውሳኔ ነበር ላለመጫወት ሙዚቃ ያልተጫወትክበት ምክንያት? አይ የግል ሳይሆን የአጋጣሚ ነው እንጂ የግል እንኳን ምክንያት አይገኝም። መላክ፣ ወደ ዋልያስ ባንድ እመጣለሁ፣ ግን ከዛ በፊት አንድ ማንሳት የምፈልገው ነገር አለ ለአንተ። የሙዚቀኞች ማህበር ለማቋቋም ጥረት ታደርጉ ነበር አይደል? አዎ፣ እንዳውም የመጀመሪያው ሊቀመንበር እኔ ነኝ። ሁኔታ ለአምስት ዓመት ያህል ታግያለሁ። ጊዜው መጥፎ ጊዜ ነበር። እንግዲህ በደርግ ጊዜ ነው እና ሙዚቃ ማህበር እንዲቋቋም አይፈልጉም ነበር። የኮሚኒስት አሰራር ስለሆነ እኔ ኦርጋናይዘር ግሩፕ እንዲቋቋም አይፈለግም። እሱን ነበር ልጠይቅ የነበረው። እንደውም ሰው መደራጀት በሚፈራበት ጊዜ እናንተ ምንድን ነበር? አስቸጋሪ ነበር። ብዙ ነታገል ነው ያን ለማቋቋም። ብዙ ውጣ ውረድ፣ ብዙ ችግሮች አጋጥመናል። ግን ከኔ ጋር የነበሩ ሰዎች የሚገፋፉኝ የነበሩ በጣም ጥሩ ሰዎች ነበሩ። እንዴት አታቆምም መሄድ አለብህ እየተባለ እንደ አበበ ካሳ የመሰለ እሱ ኢንፋክት የመጀመሪያ እኔ ዋና ጸሐፊ ነበር። በጣም እየገፋፋኝ ጠዋት ቤት መጥቶ ይቀሰቅሰኛል። ለስጎ ኒድ ሊብለ የለም ማድረግ አለብን። እሺ እሱ እንኳን እኔ ድረስ መጥቶ እንደዛ ሲል ያልኩ እንሄዳለን። በየቦታውን እንረብሻለን እንሄዳለን። ምንድን ነው የምትፈልጉት? ምንድን ነበር ማድረግ የምትፈልጉት? የሙዚቃ ማህበር። ከዛስ? ሙዚቀኞች እንዲከበሩ። በዛን ጊዜ የነበረው ሙዚቀኛ እንደ የውርደት ስራ ነበር የሚቆጠረው። ዘፋኞቹም እንደ አዝማሪ ነው የሚባለው። እንደውም አንድ ቦታ ያጋጥመል ነገር እኛ ሂልተን ነው የሚሰራው እና በሰው ምክንያት አንድ ትላልቅ ቤተሰቦች ነው ሰርግ ተጠራ።
እንድንጫወትላቸው በኋላ እንግዲህ የነበረን ውል ከእስከሚል ሰዓት አለ ከዛ ሰዓት በኋላ በግድ ስራችን መሄድ አለብን ሂልተን ያቃሉ ተነግሯቸዋል ሰዓታችን ድረስ እናቆም እንዴ መጠስጧቸው ጠጅ ስጧቸው እንዴት ይሆናል ስላልጠጣን አኩርፈን እናቆም መስላችሁ እና እርግጥ አናደድም ባህላቸው ነው የለመዱት አሰራር ነው ስለዚህ እኛ አኩርፈን ስለሄድን ነገር ይቀየራል ማለት አይደለም መቼ ማለት ነው ይሄ እንግዲህ 74 75 በፈረንጅ ሊሆን ይችላል አዎ 67 68 አካባቢ አዎ እና በዛን ሰዓት እንግዲህ ማህበሩ ብዙ ነው የታገለው አንደኛ የሙዚቀኛው ክብር ለማንሳት እንዳውም to the extent መንግስት ድረስ ገብተን አቀጣጥር በጽሄ አን ጽሄ ሁለት ማም ይባላል የመንግስት አቀጣጥር ስለዚህ በዛ ሲቀጥሩ አብዛኞቹ ሙዚቀኞች አንደኛ ሁለተኛ ሶስተኛ አራተኛ ክፍል ናቸው ስለዚህ በዛ ሲሆን ደሞዛቸው የሚረባ አይደለም እኛ ግን ታግለን በሙዚቃ ዕውቀታቸው በሙያቸው እንዲሆን ተደርጎ ከ67 ብር ወደ 5600 የገቡ ግለሰቦች ነበሩ እና ጥላሁን ራሳቸው እና ብዙ እድገት ተገኘና አንዱም የነበረው በዛ በመንግስት አካባቢ የነበሩ ሰዎች ደሞዛቸው እንዲከበርላቸው ተደረገ እና በጣም ከፍ አለ ካሴት ሲወጣ እናንተ እንድታዩት ይደረግ ነበር ይሄ ሳንሱር የሚባለው ነገር እኛማ አንፈልግም ሳንሱር ይሆን አንፈልግም ግዴታ ነው ሳንሱር የሚሆነው በሙዚቃ ማህበሩ አይደለም በማን ነበር ማስተዋቂያ ሚኒስተር ሳንሱር ክፍል አለ በዛ ይሄዳል የሙዚቃ ማህበሩ ተወካዮች አልነበሩትም እዛ አልነበሩትም ማን እድል ሰጥቶት እንደውም ያጋጠመን ጥሩ ሰው የነበሩ በዛን ጊዜ ባህል ሚኒስተር የነበሩት ዶክተር ማንስማቸው ረሷቸው እኛ እኮ የቱሰት ሙያ ባለሙያ ነን እንጂ ሙዚቀኞች አይደለም ብሎ ስለዚህ እንዲረዱን ቢሮ ሰጡን ባህር ሚኒስቴር ውስጥ ቢሮ ተሰጠን ለሙዚቀኛ ማህበር ስለዚህ ሰው ቀጥረን ከመዋጫችን ቀጥረን ብዙ እርዳታ በተለይ በዛን ጊዜ ማረጎ የነበርኩት እነዚህ የባህል ተጫዋቾች ማሲንቆ ክራር የሚጫወቱት በየመጠጥ ቤቱ እየሄዱ ነበር የሚጫወቱትና ሰውን ያመጎሱ ነው የሚያገኙት ስለዚህ ከዛ ስራር እንዲወጡ የመጀመሪያ ተቋቋመው ግሩፕ እንደ የተባበሩት የሚባል ነበር የባህል የተቋቋመው በእኛ እርዳታ ነው መሳሪያም ገዛንላቸው ያስፈልጋ ያደራሽም ያስፈቀድን ገንዘቡን ከየት ነው ያገኛችሁ አንድ ብር እናወጣለን እሺ ከአባል የሆነ ሁሉ አንድ ብር ቦሪ ከፍላል አሃ ከዛ ነው ወጪ የለንም ቤት ክራይ ነፃ ነው አንድ ሰራተኛ ብቻ ነው የምንከፍላት ደሞዝ ጻፊ ሌላ የሚከፈለው ነገር የለም ስለዚህ በዚህ አንድ ብር ብዙ ሙዚቀኞች አሰባሰብን አንደኛ በግል ተጀመረ እንጂ የመንግስት ሰዎች ሁሉ ታግለን አባል አረግናቸው እነዚህ ክብር ዘበኛ ምድር ጦር ማምን የሚባሉ ሙዚቀኞቹ በጣም አስቸግሮን ነበር አለቆቻቸው እነዚህ የመንግስት ሰራተኞች ወታደሮች ናቸው እናንተ ጋር መግባት አይችሉም የሚል ብዙ ትግል ነበር እኛ ደግሞ አሰሪዎች አይደለንም ሰራተኞቻችሁ ናቸው ግን በሞያ በሙዚቀኞች ነታቸው ናቸው እዚህ የሚገቡት ሞያን በሚመለከት ነው በሚል በብዙ ጭቅጭቅ አስረድተን አንዳንድ ጥሩ አለቆች ነበሯቸው እነ ሻምበል አሸኔ እነ ሻምበል ብዙ እንደዛ ነበሯቸው ምትጦር አንዳንድ ቦታም ሙዚቀኞቹም እዛ ያሉት ሙዚቀኞቹም ረዱን እነ ጥላሁን እነ ማምን ኩብዘኛ ስንሄዳ ረዱን አለቆቻቸው እየተናገሩ ይሄ ነገር አባሎቻችን እንደሆኑ ተፈቀደ ከዛ ወጥቶ እስከ የኢትዮጵያ በሙሉ ለማዳረስ ተችሎ ነበር ድንቅ ነገር ነው መቼም ዛሬ ብዙ ነው የምናወራው ስለ 1960ዎቹ ስለ ባንዶቹ ታሪክ ስለ ግርማ በየነም ስለ አንተም የተለያዩ ስራዎች እናወራለን በጣም ደስ ብሎኛል ዛሬ እዚህ አብረን ስለተገናኘን ጥሩ ውይይት እናካሄዳለን ብዬ ማስባለሁ የተወደዳችሁ ተመልካቾች አብራችሁን ስላላችሁ እናመሰግናለን ግርማ በየነና መላከ ገብሬ አብረውን አሉ ሐሳቦቻችሁን ጻፉልን የተሻለ ርዕዮት ለመስራት እንጠቀምባችኋለን አብራችሁ ነው
እሺ አንድ ለጠይቃችሁ መፈልገው ሁለታችሁንም በግርማ መጀመር እንችላለን። በ1960ዎቹ ከባድ የሆነ የፖለቲካ ደመና ነበር። ያው እንደምታስተውሉት ውጥረት ነበር፣ ግርግር ነበር፣ ጭንቀት ነበርና ይሄ ሁኔታ በፈጠራችሁ ላይ በእለት ተእለት የሙዚቃ ስራችሁ ላይ የነበረው ተጽዕኖ ምን ይመስል ነበር? ማለት ለአንድ ሙዚቀኛ እንደዚህ ያለ አስቸጋሪ ሁኔታ የበለጠ ፈጠራ እንዲኖረው ያረጋል ወይስ እንዳይሰራ ያግዳል ያሸማቅቃል ወይስ የበለጠ ያነሳሳል የሚለውን እንድታወሩኝ ፈልጌ ነው። ከባድ ነበር ምክንያቱም የሚዘፈነው ሁሉ በዛን ጊዜ ካሴት ነው የሚወጣው ወይም አንዳንዴም 45ም ነበረ። ሰንሱር ማለፍ አለበት እና የተፈለገ አይነት ቢቀርብ ሰንሱር የራሱ አተረጓጎ የሚሰጠውና ይሰርጸዋል። በዚህን ጊዜ ብዙ ሙዚቀኞች ዲስኮሬጅ ሊሆኑ ነበር፣ እድገት አልነበረውም። ሙዚቃው ተኛ ማለት ይችላለን። በእኛ በኩል ለምሳሌ በዋላስ በኩል ምንም እናወጣው ሙዚቃ አልነበረም። ምክንያቱም አንደኛ የምንጫወተው ለውጭ ዜጋ አውዲየንስ ነው፣ ሂልተን ሆቴል ነው የምንሰራው ከ74 በፈረንጅ ጀምሮ። ስለዚህ እዛ የውጭ ሙዚቃ ስለምንጫወት ምንም ሰንሰርሺፕ ማያስፈልገውም። የአማርኛ ዘፈኖች ብዙ የሉንም በዛን ሰዓት እንደ ትዝታ ምናምን ኮሞን የሆኑት ካልሆነ በስተቀር፣ አንዳንድ የነበሩ የባህል ካልሆነ በስተቀር አዳዲስ አወጣናቸው የለም። ምክንያቱም እኛ ማውጣት የምትፈልገውም አይፈቀድም። በዚህ ምክንያት ዝግ ነው ማለት ይቻላል። እንዳውም እኛ እድል ያገኘ ነው ሂልተን ሆቴል በመስራታችን ኢንተርናሽናል ስለሆነ ለብዙ ክፍት አይደለምና ምን እንደምናረግም ላያውቁ ይችላሉ። አንድ ጊዜ በአጋጣሚ የሆነውን አንድ የውጭ አገር መሪ መጣና ኢትዮጵያ ውስጥ የኩባ ይሁን የኢስት ጀርመን ይሁን ተሰጫውለው እኛ እንድንጫወት ቤተ መንግስት ተጠራ። እሺ ወይኔ ጉዳችን ብለን በቃ ፈራን። ያቱም የአብየት ዘፈን የለንም ምንም የለንም። እሺ እና ሄድን። እንግዲህ ኢንተርናሽናል ናቸው በሙሉ ኤምባሲዎች ናቸው፣ ስቴት ዲነር ነው። ሰው ያለን እድልኛ የለመድነው መጫወት ነው። ስፓኒሽ አለ፣ አረብኛ እንችላለን፣ ስፓኒሽ፣ ፈረንሳይ፣ እንግሊዝኛ በየአገሩ እንጫወታለን። ሰዎቹ ደስ አላቸው የየአገራቸው ሙዚቃ ስለሆነ። በተለይ የስፓኒሹ ጓንታላሜራ ስንጫወት ተነሱ በሙሉ እና በዚህ ምክንያት እኛም ተሸፍለን ቀረን። የተጫወት ነው ሰው ደስ የሚለውና የሚወደውን ነው። በዛን ጊዜ የነበሩት ሰዎችም የደርግ ባለስልጣኖችም የአብዮት ተጫወቱ ብሎም አላስገደዱንም። ዳት ዋዝ አ ጉድ ፓርት። እኔ ሙሉ ፈርተን የነበረውን ወደ ደህና ተቀየረ እና ሁሉ ጊዜ ስንጠራ ፍራቻችን ይሄ ነው። ምክንያቱም ምንም የእነሱ እንትን የለንም። አንድ ያጠናናት አንድ ነበረች፣ እኛም ሀገር የምትለው ግርማ ትዝ ይልሃል? የሀገር ድንበት በመጠበቅ እኛም አለን በተጠንቀቅ የሚለውን ማን ይፈራል ሞትን? እሱም አንችለው አናደርገውም ግን እሱን እንጫወታለን። አልፎ አልፎ እነሱን ስናይ ባለስልጣኖች ሂልተን ሲመጡ እሷ እናደርግላቸዋለን። የግራ እጅ እያነሱ ይደንሳሉ እንጂ እነሱም ያየሁት ሂልተን ሆቴል ሲመጡ ያ የኮሚኒስት አሰራር አይወዱትም ማለትም ይችላለሁ። ቢኮዝ ጋዜጠኛ እንዳያየን እያሉ እኛን እየጋበዙ የሚጫወቱት ሌላ ታሪክ ነው። የአብዮት ነገር የለበትም። ስለዚህ ሁሉ ሰው በውሸት ነበር ለካ አመራሩም የሚመራውንም ሁሉም ነገር የውሸት ነው ማለት እንችላለን። ግርማስ ምን ትላለህ? ማለት እንዴት ነበር ያስጨንቅህ ነበር ወይ በሰራሃቸው ሙዚቃ ላይ? ምን መሰለህ አሁን ከምትጠይቀው ጥያቄ ምን መጥፎ ጊዜ ነው፣ ምንም ጥርጥር የለውም መጥፎ ጊዜ ነው። ምንም የደስታ ጊዜ የለም። በቅርብ የምታውቀው ጓደኛ ምን በቃ ሞት እንዴት በምን አማርኛ እንደሚገለጽ አላውቅም፣ ግን በቃ ሞት ላይ ነበር። ሞት ማለት በአንድ ቅርብ የምታውቀው ሰው መስማት ወይም ቀብር መሄድ በቃ የተለመደ ነገር ነው። እና በዛን ጊዜ የኖረ ሰው አሁን ሁለታችን ስንነጋገር ሌሎችም ብዙ አሉ። ምን ጦርነት የሚሻልበት ጊዜ አለ አይመስልም። ጦርነት ማለት ለጦርነት ምን ወይ የሚሰጥህን ትይዝና ትዋጋለህ። ይሄ ግን ዝም ብለህ ስትሄድ የሚፈጸም ነገር ነው። እና እኛ ያን ጊዜ ሙዚቃ በምንጫወትበት ጊዜ ቅድም ካመጣኸው ጥያቄ ጋር ሙዚቃ ምን ያደርገዋል ነው ጥያቄ። ያ የችግሩ ጊዜና መጥፎ ሙዚቃ ለሁለት ነገር ነው የሚሆነው፣ አንዱ
ዋናው ለችግር ነው። ሌላን አልወቅልም እኔ በራሴ ነው። አዎ ማለት ይሄ ፍቅር ይዛል። በፍቅር ሴትዮዋ ላትወድህ ትችላለች፣ ከዛ እንትን አለ። ስለዚህ ሰው ሲሞት ሰው በየመንገዱ እንትን ሲል ይሄ ሁሉ ይጠራቀምና ሙዚቃ መፍጠር የሚቻልበት ነው የሐዘን ማለት ነው። በዛው ልክ ደግሞ የደስታም እንደዛው ይፈጠራል። ስለዚህ ሙዚቀኛ መሆን ምን ችግር በሚበዛበት ጊዜ የበለጠ ሙዚቀኛ ትሆናለህ። የበለጠ መፍጠር ትችላለህ። የበለጠ ፈጥረሃል አንተ በወቅቱ? ኦ ከባድ ጥያቄ ያላሰብኩ። የበለጠ እንኳን ፈጠርኩ አንድ ነገር ይልቅ የሰማሁት ሞት አፈፍ ላይ ነበር። ግን መበዛን ግን እሱን እሱን እንዴት እንዴት አንድ በሰርቪስ እንሄድ እሱን ላነሳ ነበር እኔ። እንደውም በሰርቪስ ስኬድ የገጠመህ ምን ነበር? የገጠመህ እኔ እንግዲህ እኔ በራሴ መኪና ነው የሚሄደው ብዙ ጊዜ እና አንድ ቀን መኪና ሰርቪስ ገባና ከነ ግርማ ጋር ያው በሰርቪስ እንሄድ አራት ኪሎ ስንደርስ ግርማ ከበደ አስገድዶ አሚን እንትን ላይ ሊመታው። ግርማ ከበደ ነው አይደል? አዎ። እና አናቀውም ነው አናቀውም መልኩ ይባላል በቦታው ምክንያት አራት ኪሎ። ስለዚህ ከሌላ ተጠራና በአጋጣሚ አስጠንቅቆት በዚህ ታልፍና ሌላ ጊዜ አለው ሰርቪሱን ወየልህ ብሎ አስጠንቅቆ በአጋጣሚ ነው ዳነው። ቆይ እኔ የሰማሁት ደግሞ ግርማም እንደው ሐሳብ በተራ ደስ ይለኝ። እሺ ምንድን ነው የነበረው ሁኔታው? ማለት መሰማቸው ነገሮች የተለያዩ ናቸው፣ ግን በወቅቱ በቃ ከሞት አፋፍ እንደተመለስክ አለክ። ለምሳሌ እኔ በማቀው አንዱ ቀጭን ከመሆን ነው። ቀጭን ማለት ወፍራም ማለት። እሺ ውሸት ይመስላል፣ ግን አንዱ ዋናው ምክንያት እሱ ነው እንጂ ሰው እንደ ሰዎቹ መጀመሪያ ነው የታወቀው አይደለም። እሺ ግን መላከብ ከኛ ጋር አይሄድም። ግን ሰርቪስ ላይ ልክ ከመጡ በኋላ ሁሉ ነው ያሉ። ብዙ ጊዜ እንትን አይጠይቁም። ምንድን ነው እታውቂያው? ምንም ነገር አይጠይቁም። ግን ያውና አዳሪ አዳሪ እና ምንም አስወጡኛል። እና ሁለት ሶስት ሆነው ነው እና እንደዚህ አይነት ነገር ብዙ ጊዜ ይገጥመኝ ነበር። ግን አንድ ጊዜ ልክ ቤቴ ልገባ ስል ማለቴ ሁለት ናቸው እና ብዙ ጊዜ ተኛለሁ ሲሄድ ከሹፌሩ ጎን የተቀመጥኩት መጨረሻ የምደርሰው ነው ነበር። ኋላ ተኝቻለሁ። ተኝቼ በንትን ነው የተነ እዚህ ላይ ተደግኗል እና አይ አዳሪ አዳሪ እዚህ ላይ እና ኋላ ውረዳል። ሌላ አለ ከጎን። መቼ ሰው ሰውን እንዴት እንደሚያድን ማወቅ አይቻልም። ያኛው ምንድን ያደርጋል? አብሮ ጓደኛሞች ናቸው የሚጠብቁ ማለት ነው። ምንድን ያደርጋል? ኋላ ምን አለ? በቃ አይዞ፣ የት ነው ቤት? ቤት ደርሻለሁ አልኩት። በቃ ይዞ ሰክሯል እሱ ብሎ ቤት ያስገባል። ሌላው ማለት ይሄ ምንድን ነው? ምድ ዓለም ውስጥ ምድ ዜር ካላለ ምንም ነገር አትሆንም። እና ተርፈናል ማለት እኛ ተርፈናል። ግን አንድ ሰው ስለተረፈ ሳይሆን መጥፎ ጊዜ ነበር። ምንድን ነበር ግን የምታሰላስለው? አሁን እኔ ማወቅ የፈለግኩት ልክ ያ ነገር አንተ ላይ ተደግኖ በነበረበት ቅጽበት የምታስባቸው የነበሩ ነገሮች ምንድን ነበሩ? ጨርሶ አልደነገጥኩም። በዛን ጊዜ ሂልተንም ተባብሮ ነው እዛ ነበር። በዚህ ምክንያቶች እዛ መኝታ ሰጠን። ስለዚህ እዛ እንተኛለን። ሂልተን ነው የምናድረው። ትዝ ይልሃል ግርማ? በደም እዛ ነው የምንኖረው። እዛ እንበላለን፣ እዛ እንጠጣ፣ አንወጣም። ግን እሱ እንዴት መጣ ነው? በዚህ ምክንያት ቆይ፣ እሱ አይደለም በሱ ሌላ ደንበኛ ቲያትር የሆነ ተረት አለ። ምንድን ነው የሆነው? እኛ በትንሹ ዋልያስ ባንድ ማለት ልክ እንደ ስራችን ማለት ነው። ምንም እንኳን መጥፎ ጊዜ ቢሆንም ባልሳሳት በአምስት ሰዓት ላይ እንጀምራለን ቀን ማለት ነው። ሪሄርሳል ጥናት ፕራክቲስ ቀን አምስት ሰዓት ከአምስት ሰዓት ቢያንስ እስከ አስር ሰዓት ድረስ እናደርጋለን፣ ወይም ዘጠኝ ሰዓት ድረስ ሳይበዛ ምሳ ሳንበላ ማለት ነው እናደርግና እንሄድና ማታ እንመጣለን ለስራ። እና ብዙ ጊዜ ነው ያልሄድም።
ማለቴ ቤት ያጋጣሚ አይደለም ግን አንዳንድ ቡና ቤቶች አሉ። ያሁን ዋናው ታሪኩ እና እንትኑ የተፈጸመው አምታኝ ማነው ፊት ለፊት ያለው ከሂልተን ፊት ለፊት ያለው ካፌቴሪያ? አዎ አላው ኪሚካል ስም ታጣው መደጊዜ ለማሳለፍ አይደለም ብቻ የታወቀ ነው። እሺ ቡና ቤት ማለት ከሂልተን ፊት ለፊት ነው? አላው በስተጀርባ ጆሊ? አዎ አዎ ጆሊ ይመስለኛል ካልተሳሳት። እሺ ዋላዛ አራት ሰዓት ላይ ነው ቀስ ብዬ ሄድኩ። ልክ ሊገባ ሲል ተኩስ ተጀመረ። ተኩስ ሲል እንደ ደፈጣ ምናምን የሚሉት ልክ በሩ ላይ እንዲህ ሊገባ ሲል እና ኋላ ወደ ኋላ ተመልሼ በጣም ቀጭን ስለነበርኩ ወፍራም ማለት ነው እና እየሮጥኩ ስገባ ማኔጀሩ እንግዲህ ተኩሱ ከዛ ስለሚሰማ ማኔጀሩ ዋናው ማለት ያያል ከዛ እና ደግሞ ማለት የፍራንስ ሰው ሲሮጥ ትንሽ ደንበኛ ድራማ ነው። ያኔ ፊልም ቢኖር እርግጠኛ ፊልም ውስጥ ገባ ነበር እና በቃ ሰራተኞቹ ከዛ በሳቅ በቃ ሊገባ ጊደኝ ታውቃለህ፣ ጊደኝ ነፍሱን ይማረው እሱ አንዱ በእንደዚህ አይነት ችግር ካለፉት ሰዎች አንዱ ነው። ጋርድ ነበር ይጣብቃል። ሰርቪስ ነበር የሚሰራው ግን እንት ነበር ታይም ታይም እንት የሚያረግና እና ኋላ ማኔጀሩ አገኘ። ማኔጀሩ አገኘና ሁሉ ነገር አይቻለሁ አለ እና ካሁን በኋላ እዚህ ነው የምታድሩት ብሎ ፈቀደልኝ። ከዛ በኋላ የሚፈልግ ሰው ይሄዳል ግን ሁላችንም እዛ ነበር እናድረው። በኋላ ጥዋት እንደውላለን ቤት እኔ ደውላለሁ መንገድ ላይ ሬሳ ለመሆኑ ሲረጋገጥ እሄዳለሁ ቤቴ። ምክንያቱም ከሽብር በየቦታው እኔ ፒያሳ ነው ቤቴ። እንግዲህ መንገድ ላይ ብዙ ሰው ይሞታል፣ አንዳንዴ ሰውና ውሻ ያጋድማሉ ገድለው። ስለዚህ እኔ የሞተ ሰው ማየት ስለምፈራ ደውላለሁ። አይ በዛ ተገለ ነበር ተነስተዋል ሲባል በቃ መጣለው ቤቴ። እንደዛ ነበር። ግዜው መጥፎ ነው፣ ስለሙዚቃ ብዙ ማሰማት ይችላል። ያው እንደ ስራ ስለሆነ እንሰራለን። ኦፍ ኮርስ ሪሄርሳል እናደርጋለን፣ ጥናታችን እናደርጋለን። ብዙ ሰዓቶች ነው የምንሰራው። በተለይ ግርማ ሁለት ቦታ ነው የሚሸፍነው። አንዱ ሺባ ላውንጅ የሚባል አለ፣ እዛ ፒያኖ ይጫወታል። እንደ ላውንጅ ነው ባር ነው እና በጣም ብዙ ደንበኞች አሉት። እዛ ይጫወታል። ቴን አካባቢ ሲሆን ወደ ሃረር ግሪል ይመጣል። እኛ የምንጫወትበት የናይት ስራ ማለት ምሽት። አዎ። ስለዚህ ከሰቨን እስከ ቴን አካባቢ እዛ ይጫወታል። ከቴን በኋላ ደግሞ እኛ ጋር ብዙ ስራ ይሸፍንልን ነበር። በዚህ ምክንያት እኛ ተወዳጆች ነበርን በሂልተን። ለምን የሁለት ቦታ ነበር የምንሸፍንላቸው። ስለዚህ ከገባን ጀምሮ እስከዚህ እስክንመጣ ድረስ ከሂልተን አልወጣንም። ኤቭሪ ሲክስ ማንት ደሞዝ እያስጨመርን ኮንትራት እያደረግን ቆየን ማለት ነው። ብዙ ታሪክ አለ በእውነት እናወራለን። ስራዎቹንም እናነሳሳለን፣ የባንዶቹንም ታሪክ ቅደም ተከተልም እናወራለን። ዛሬ ማናነሳው ነገር የለም። ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። ግርማ በየነና መልአከ ገብሬ እዚህ ናቸው። ከትዝታዎቻቸው፣ ከሙያቸው፣ ካስተውሎታቸው፣ ከንባባቸው፣ ከሁሉ እያጋሩ አብረውን ይሆናሉ። ከእኛ ጋር ሁኑና አትርፋችሁ ተዝናኑ። አንድ ደግሞ ወደ ሙዚቃ ወደ ራሱ እንምጣና ብዙ ጊዜ የእናንተ ማለት እናንተ በጣም ደምቃችሁ የታያችሁበት ጊዜ 1960ዎቹ እና 70ዎቹ መጀመሪያ የኢትዮጵያ የሙዚቃ ወርቃማ ጊዜ ነበር ይባላል። እና አንዳንዶቹ ደግሞ ይሄንን የሚቃወሙም አሉ። ምንድነው የሚሉት? አይ አውሮፓዊ ስለመሰለ ነው፣ አውሮፓውያኑ የነሱን ስለመሰለ ነው ወርቃማ የሚሉት እንጂ ዜግነቱ ኢትዮጵያዊ አልነበረም በወቅቱ። አብዛኛው ጊዜ በየቦታው እንትን ይቀርብ የነበረው ሙዚቃ የማለት ነገር አለ። እና እስቲ እዚህ ላይ ያላችሁን ሐሳብ ነገሩኝ። እርግጥ ወርቃማ ነበር ያ ጊዜ? አሁን ላይ ሆናችሁ በልምድም ብዙ ያያችሁት ነገር አለ። የተለያዩ ሀገራት ሄዳችኋል፣ ብዙ ሙዚቃም ሰምታችኋል፣ ትልቅ ደረጃ ደርሳችኋል። ወደ ኋላ ስታዩት እርግጥ ያ ጊዜ ወርቃማ ጊዜ ነበር? በጣም ወርቃማ ነበር። ምን መሰለህ፣ አንደኛ በዛን ጊዜ የሚሰራው በሙሉ ባንድ አሰራር ነው የሚሰራው። እያንዳንዱ ሙዚቀኛ የራሱ የሆነ አሰራር አለው። እንዳሁኑ በአንድ ማሽን አይደለም።
አሁን ምን ይመስሉ ዘፋኞች በአንድ መሳሪያ ብቻ ሲጫወቱ ሙዚቃቸውን ሲያሰራጩ ይታያል። ጎበዝ ዘፋኞች ናቸው ኦፍ ኮርስ ቴክኖሎጂ በመጠቀም ብዙ እንትን ያደርጋሉ ግን የሙዚቀኛው አርቱ ግን አይታይም አንድ ሰው ላይ የተመረከዘ ይሆናል። በዛን ጊዜ የማታ ሙዚቃዎች የነበሩት አብዛኛው ህዝቡን የሚያስደስቱ ናቸው። ጊዜውንም በዛን ጊዜ ሰው ኦፕን ነው ለውጭ ሙዚቃ በጣም ለማዳመጥ ክፍት ስለነበረው ህዝቡ ነው የሚመራ። በጉልበተኛ ሌላ ሙዚቃ ይዘን አንቀርብም የህዝብ ፍላጎት ካልሆነ በስተቀር። ለምን እንደዛ ሆነ ማለት ምንድነው ያንን የፈጠረው የሚለውንም እናወራለን። ምንድነው ያንን ሙዚቃ ሰው እንዲፈልግ ያደረገው? በሬዲዮ ጣቢያዎቹ የሚቀርበው ሙዚቃ ነው? ከውጭ ይገባ የነበረው ምንድነው ያንን ያደረገው? ሁሉንም ማለት ይችላል። እርግጥ በዛን ጊዜ የአማርኛ ብቻ የሚጫወቱት የመንግስት ሙዚቃ ባንዶች ናቸው። እነሱ አብዛኛው የባህልም ነው የዘመናዊም እንደነ ጥላሁን ገሰሰም ይጫወታሉ እና ማህሙድም ለዚህ አብዛኛው ጊዜ እንትን የነበሩ ናቸው። ወደ ኋላ እኮ ያማርኛም በዘመናዊም እየመጣ ነው። for example towards the end ማህሙድ አህመድ እኛ ጋር አስገብተው ነበር ወለስ ባንድ አማርኛ ነው የሚጫወተው ግን ብዙ ቆንጆ አማርኛው ስለሚጫወት ብዙ ተወዳጅነት ነበረው። ልክ እንደ በፈረንጅኛ እንደምንጫወተው አይነት ከዛ በላይም ተወዳጅነት ነበረው። ለዛው ነው ማህሙድ የሚያስገባ ነው እዚህ ድረስም ያመጣ ነው። ማህሙድ ከኛ ጋር ብዙ ነገር ስለሚሸፍንልን ነው። እነኩኩ ሰብስቤም እኛ ጋርም ገብታ ነበር። በጣም ተወዳጅ የሆነ ቆንጆ ዜማዎች አላት ቆንጆ ድምጽም አላት። ይሄም አማርኛ ነው የሚጽፈው። ጌታቸው ካሳ በጣም የታወቀ በተለይ ትዝታ ሲጫወት የመጀመሪያው ሸክላ ያደረገው ከኛ ጋር 1970 በፈረንጅ ነው ዋብሽበል ሆቴል ይያለን። በጣም አንድ ጊዜ ኮንትራክት አርገን ከባራቶሎ ወደ ምጽዋ ስንሄድ አስመራ ምጽዋ ስንሄድ የጌታቸው ካሳ ሙዚቃ was all over በሄድንበት እሱ ነው የሚዘፈነው። እሱ መሆኑ አያውቁትም። እኛ ግን እዛ ሄደን እንትን ለሾው ሄደናል። አብዛኛው ምን ጫወተው ኦፍ ኮርስ የፈረንጅኛ ነው የምንጫወተው። ካስተመሩም ፈረንጆች ይበዛሉ። እንዳደረሰ ምኒልክ ወሰናቸው እሱንም ወደ በኋላ እናነሳዋለን። እንደውም እኛ ጋር ነበረ he's a great singer ትልቅ ዘፋኝ እንደው ጊዜውን ማለት ለምሳሌ ግርማም ለምሳሌ በተለያየ ለየት ያለ የራስህ አጫውት እንዳለ ያሳየህበት ጊዜ ነው። ዘግርማስ የሚለውን ባንድ ኦል ስታርን ብናይ ዓለም ግርማንም ብናይ ከዛ በኋላ የነበረንም ቆይታ ብናይ ባንዶቹን እንመጣባቸዋለን። ግን ያ ጊዜ አሁን አንተ ወደ ኋላ ስታየው ወርቃማ መስሎ ይታያል ወይ? ግርማ ምንድነው ሐሳብህ? ምን መስሎ ወርቃማ ምን መተው በመተው ወርቃማ የሚለው ቃል ከምን እንደመጣ ብዙ አላቅም። ግን አንድ ነገር ቢኖር አሁን የድሮ ሙዚቃ በሚባልበት ጊዜ ማለቴ ደስ ብሎ ነው የምንጫወተው ነው። የተወሰነ ጊዜ አሁን እንዳልከው ግርማስ ባንድ ላይ ከዛ በፊት እኛ በምንጀምርበት ጊዜ ራስ ባንድ ከ66 በፊት ነበር። ስለዚህ ያን ጊዜ ደስታ ሙዚቃ ነው የምንጫወተው። ከለውጡ እና አንዱ ወርቃማ ቢባል ምንም የሚያስደንቅ ነገር የለውም። ምክንያቱም ሁሉ ነገር በደስታ ነው ሙዚቃ የነበረው። ከዛ በኋላ ግን ዋልያስ ባንድም ማንም ይሁን ከ66 ዓመተ ምህረት በፊት የተጫወነው ጨዋታ ሁሉንም ባንድ ማለት ነው ኢትዮጵያ ውስጥ ባንድ በጣም ጥሩ ጊዜ ነበር። ከውጭ ሙዚቀኞች ይመጣሉ፣ የታወቁ ሙዚቀኞች ይመጣሉ እና በቃ ጥሩ ጊዜ ነው። የመለያያ ማለት ነው 60 ወይም ለምሳሌ ከ 55 ብንጀምር ከ55 እስከ 65 ድረስ ወይም እስከ 66 ግማሽ ድረስ ሙዚቃው የደስታ ነው። ብዙ ሙዚቀኞች ከውጭ ይመጣሉ፣ ብዙ አይነት ትምህርት እናገኛለን። ከታወቁ ሙዚቀኞች እንደ አሻንቲስ አይነት ሌሎችም ብዙ ሙዚቀኞች ነበሩ እና ሙዚቃው በጣም አድጎ ነበር ማለት ይቻላል። እንደ ለማስቆት ብዙ ክለቦች አሉ እና ወርቅማ ቢባል አያስደንቅም። ግን ከዛ በኋላ 66 ዓመተ ምህረት በዚህ አጋጣሚ ልጠቅስ ፈልገው
ዋሊያ ስባንድ ማለት ነው። ወደ 67 ላይ መጀመሪያ 67 በኢትዮጵያ ነው የምናገር እና መላከይ ዋሊያ ስባንድ መሪ ነው እና እንደብዳቤ ጻፈልኝ ዋሊያ ስባንድን ጋር እንድቀላቀል ማለት ነው። ከዛ ሲሄድ ዋሊያ ስባንድ ጋር ወደ ማታ ነው የሄድኩት። ሙዚቃ ሙዚቀኛ ነኝ፣ ሙዚቃ ውስጥ ይጫወታል ማለት ይሰማል ሙዚቃ ግን ዋላ ስባንድ መሆናቸውን አላወቅኩም። ከዛ አንተ የሚሰራው አስተናጋጅ እዚህ ቀጠሮ ነበረኝ ዋላ ስባንድ ነበር ውስጥ እየተጫወቱ ነው አለኝ እና በጣም ነው ግራ ይገባኝ። ምክንያቱም ሰማለ ሙዚቃ ግን እነሱ አልመሰሉኝ እና በዚህ አጋጣሚ ዋላ ስባንድ በጣም በጣም ጎበዝ ተጫዋቾች እና ብዙ ሰዓት በሙከራ ማለት ነው በቀን ሙከራና ጥናት በማድረግ ብዙ ሰዓት የሚያሳልፉ ናቸው። ከዛም በፊት እኛ ከ65 ከ66 በፊትም ልክ እንደሱ ነበር ምንሰራውና ግን ያን ጊዜ ወደ 66 ላይ ብዙ አዘነ በሚመጡበት ጊዜ ሙዚቃ ማለት ሙዚቃ መስራት ራሱ የሙዚቃ ዋናው ጥቅም ስራን በደንብ እንድንሰራ ያደርጋል። ሀዘን ማለት አይደለም ደስተኞች ነን ማለት አይደለም ግን ሙዚቃ ለሁሉም ነው የሚሆነው። ለደስታ ይሆናል ለሀዘንም ይሆናል ሁለቱም እንትን የራስን ያለን ስጦታ እና ጊዜ ታሳልፋለህ። እያለቀስክም መስፈን ትችላለህ፣ እያለቀስክም ሙዚቃ ማጥናትም ትችላለህ ከችግሩ ጋር እና አሁን ዋሊያ ስባንድ ውስጥ በምንገባበት ጊዜ አንዳንድ ሰዎች ለምንድነው ሙዚቃ ምናምን ያቋረጥከው ሲሉኝ ብዙ በዚህ ምክንያት በዚህ አለልም ግን እውነተኛውን ለመናገር ከሆነ በቃ ብዙ ሰዓት አመላከ እንዳለው ብዙ ሰዓት ነበር ምንሰራ እና ቢያንስ በትንሹ ወደ 300 ሙዚቃዎች ነበር እንግዲህ ውሸት ይሆን ይችላል ለማክሰው ግን 300 ሙዚቃ 300 ማለት 300 ሙዚቃዎች በላይ አሉ። በማንኛውም ረድፍ በማንኛውም የተፈለገ አይነት ቢኖር የተፈለገ ዘር ቢኖር የሁሉም አይነት አለ። ግን ያን የሚያል 7 አመት አጥንተን ቀን በቀን ምንለፋበት ማለት ነው እና ያጋጣሚ ሆኖ እዚህ ስንመጣ ያልሆነ እንትን ተጫነን ሳናቅ ማለት ማለቴ መተን ዋሊያ ስባንድ ብዙ አልቆየም እዚህ መጥስን መጣ ማለት ግዜውም መጥፎ የመጣ ነው 1981 ዓመተ ምህረት ነው እና ያን የሚያል ባንድ በትንሽ 2 ወር እንኳን አልቆየንም። ይሄንን ለማድረግ 9 ወር ቆይተናል አንድ ላይ ስንሰራ ግን አልቆየንም ነው ባንዱን ነው ማለት አዘ ባንድ 9 ወር ሰርተናል ትቀዳለ። እሺ ደስም ደግሞ ከማጋ የነበረን ኮንትራክት 2 ወር ነው ከሱ ቀጥለን ራሳችን ያዝ ነው እና ቀጥለን ብዙ ዞርን እኮ 2 እኮ ዞርን አሜሪካ ውስጥ። ኦኬ ግን ቢሆንም ከዛ በኋላ ተቋርጧል። በኋላ ቆመ እኮ ዋን ናውንት ነው ምን እንደናንተ የነበረን ስሜት እዚህ አገራችን ውስጥ ያላገኘውን ነገር እንድናገኝ ውቀት እንድናገኝ ሁሉም ነገር እንድናገኝ ከሚል ሲቀርብ አሳቡ አገር ልታስከደን ነው ወይ አገራችን አንክድም የሚል ፖለቲካ መጣ። ማን ያመጣው እንግዲህ እርስ በርሳችን ማለት ነው። ስለዚህ አገር መካድ አይደለም we are always Ethiopians ነገር ግን ኦፖርቹኒቲው እዚህ ነው ያለው። አዲስ አበባ መጨረሻ ደርሰናል ሂልተን ከዛ የትም መሄድ አንችልም ስለዚህ እዚህ ነው በሚል ዲስካስ እናረክ አለመስማማት መጣ። በኋላ ግርማ ምን አለ እኔ ለዚህ ነው እንደው ብሎ ገንዘቡንም አልፈልግም መሳሩም አይፈልግም ብሎ እኔን ኮንቪንስ አደረገኝ እንዳለ ሁሉም ነገር ሰንላቸው ተው ነው እኔ እንዳገርማ በኋላ በግል መጫወት ጀመር። ምክንያቱም መመለስ ፈለጉ ልክ ጥሩ ደረጃ ደርሰን የዲሲ ሜየር ማርያም ቤሪ እኛ ስፖንሰር አድርጎን አይዟችሁ ብሎ ነው። የአትላንታ ሜየር በዛን ጊዜ የነበረው አንድሪው ያንግ በስሙ ታውቁት እንደሆነ ለዩኤስ አምባሳደር መሰለኝ ኒውዮርክ አይዟችሁ ብሎን ብዙ
እኔ መሐመድ የሚባሉ ጥሩ ሰዎች ነበሩ በየቦታው ኢትዮጵያኖች የሚያስተዋውቁን ከባለስልጣኖች ጋር እና ከሚሮዱን ጋር። ስለዚህ ያን እድል እየመጣ ያለ አቆም ነው። ምክንያቱም ግማሹ መሄድ ፈለገ ግማሹ ደግሞ መቆየት ፈለገ። ስለዚህ እኔና ግርማ የነበረን ስሜት ምንድነው? አንድ ቱር ተደርጎ ብር ይሰበሰባል። በዛ ብር በዛን ጊዜ ብሎክ ይገዛል እና ይሄን ገዝተን ግማሹ መስሪያ ቤታችን አድርገን እንደ ሙዚቃ ቤቱ እንደማለት ነው። ግማሹ ደግሞ ነክራይዋለን ሚማር ይማራል ሚሰራ ይሰራል። ሁሉ ጊዜ ሙዚቃችን ግን እዚህ አለ። ቱር ሁሉ ጊዜ ማድረግ አይቻልም because በየጊዜው ሰው የመጣ አያይህም እየቀነሰ ነው የሚሄደው። ከሚላን ጻር ስንል ያን አሳብ አለመስማማት መጣ። አለመስማማት አሳባቱ በመቃወም ሳይሆን መሄድ የሚፈልጉ ሰዎች ነበሩ። አዎ ስለዚህ እንግዲህ ማስገደድ አይቻልም ፍሪ ነው። በዛ ላይ ደግሞ ኢትዮጵያ ኤምባሲ ደግሞ ጠራንና መሄድ አለባችሁ ሚል ተጽና መጣ። እንዴ ማን አንተ ያለው? እኛ በግል የመጣን የመንግስት መስሪያ ቤት ሰራተኞች አይደለንም ክደን አይደለንም መቅረት አይደለንም እኔ ራሴ መልሳቸዋለሁ ሚል አመጣ። እንዴ እያለን እዚህ ለምንድን ነው ደርሰን የምንመጣው ብለን እናገርማ ተናገር ነው ማለት ነው። ሌሎቹ እንደመሄድ ፈለጉ እዛ ስለተነገረ ነው ደሞ እነሱ የሚያስጠራን ተዚህ ላይ ያ በዛን ጊዜ የነበረው ቻርድ አፈር ተስፋ የሚባል ማለት ምርጫ ማለት አዎ። ስለዚህ ምርጫ ጉዳይ ነው እሱ የጸብ ሳይሆን የምርጫ ጉዳይ ነው እንጂ እዚ ኤልፒ አሰርተን ነበር ሸክላው በጣም ጥሩ ነበር የሄደው እድገት ሲጀምር ነበር ልክ ኢትዮጵያ እንዳረግነው ትግል እዚም አጀማመሩ ላይ እንዳለ ነው። በዛን ጊዜ የነበረው ኢትዮጵያኖች በጣም በጣም ጥሩ ሰዎች እኛ ሳናውቅ እዚ ዋሽንግተን ይያለን ካሊፎርኒያ አዳራሽ ይዞ ፍላየር በትኖ ሁሉ አርጎ በራሳቸው ይጠብቁናል መኝታ ዘጋይቶ ይጠብቁናል እኛ እንሄድላቸዋለን ምን የመስለሽው ይካሄዳል እንደዛ የሚገኙ አሁን አይመስለኝም። በአትላንታ ስትሄድ ሌላ ታሪክ ነው የሚያጋጥመን የነበረው። በየሄድንበት ኢትዮጵያዊውም ቁጥር ብዙ ባልነበረበት ጊዜ ይሄ ነበር በጣም ያስደንቅ ነበር። አረ በቃ ነበር ብዛቱ አንድ ጊዜ ሂሰን እኔ ማስተዋወሰው ተዚህ ላይ አልገርማ እንደዚህ ተሸፍኖ አለ አዳራሹ እኛ ነጭ ያበሻ ልብስ ለብሰናል። በኋላ ሲከፈት እንዲህ ሲል ሙዚቃ ሲጀምር ህዝቡ ለቅሶ ከናፍቆት ብዛት የአበሻ ልብስ ነው የለበስነው 10 ነን እሱ ሞልቶናል ሙዚቃ ማለዛው ላይ ለቅሶ በለቅሶ ተዚለኛል። ማህሙድ ከደስታው ብዛት እንትን ይያለ ፌንት አረግ ጉራግኛ ሲጫወት ዳንሱ ታቋል በጣም ፈጣን ነው ፌንት አርጎ ነበር እና እንደዛ ነበር ፍቅር ነበረው ሰው በጣም ይወዳል ናፍቆትም ነበረው። ብዙዎቹ አግራቸው መሄድ የማይችሉት ነው ደርግ ሸሽቶ የመጡ ናቸው በፊትም የመጡን በደርግ ዘለ ሄዱ የማይችሉ ናቸው እኛ ስንመጣላቸው በጣም ነበር ደስ ያላቸው። እና እዚህ አማ ትልቅ ሚና ነው የተጫወተው እኛን ኮንትራክት ሰጥቶ ማስመጣቱ በጣም እናነሳቸዋለን ለብቻ ማሽቴ ይለታ በጣም ለብቻው መታየት ያለበት ነገር ነው። ኢትዮጵያ ውስጥ ይያለም ግርማ ይበለጥ ያቋል አለም ግርማ ይያለ ቀረጻ እንዴት እንዳካሄዱ ምናምን ሁሉ በደንብ እንመጣለን። ግን እንደው መሰማው ነገር አለ ግርማ ፈቃደኛ ከሆን ብቻ ነው ለብታወራኝ ደስ የሚለኝ። ፈቃደ ከሆነ ብቻ ልታወራኝ ደስ የሚለኝ ቀደም ጠቆም አድርጌ ነበር በቤተሰብ ውስጥ የተፈጠረው ትራጀዲ የተፈጠረው ሀዘን ነው ወይ እንደው ምንድነው ሃይበርኔሽን ነው የሚሉት ራስ ውስጥ እንድትደብቅ አርጎሃል ወይ ያ ነገር በርግጥ ማለት በቃ ሙዚቃ መጫወት ያንን ሁኔታ መጣረስ መስሎ ስለተሰማህ ነበር ወይ ማለት ነው ያቋረጥከው? አንተ በጣም ጥሩ ምን መሰለኝ እኔ ያቋረጥኩት ብዙ ጊዜ መልስ ልክ ላልሰጥ ይችላል ግን አሁን በእንደዚህ አይነት መጀመሪያ ኢንተርቪው ብዙ ቀርቤ አላገም በጣም አመሰግናለሁ በነገራችን። እና ምን መሰለኝ እውነቱን እንደመናገር ከሆነ አሁን ይሄ ነው ያ ነው በማለት ሳይሆን እድሜያችንም ሙሉ ሙዚቃ ተጫውተናል ማለቴ ሙዚቃ ውስጥ ነን ሁላችንም ሁላችንም እንተዋወቃለን የትም ከላይ የተፈለገ ባንድ ቢሰራ ምን ቢል ሁላችንም እንተዋወቃለን። መጥቀስ ደግሞ በጣም ያስቸግራል። በበኩሌ በራሴ ሙዚቃውን የተውኩበት ምክንያት ባጭሩ ለማስረዳት ነው። ለምሳሌ በሰባ
በስድሳ ሰባት ዓመተ ምህረት ሰባት ዓመት ማለት ሰባት ዓመት ውስጥ ወደ ሰባት ሰዓት ስምንት ሰዓት በቀን እንትን መለማመድ እያረክ እየተጫወትክ ያ የምትገነባው የሙዚቃ አይነት ማለት በሰባት ዓመት ማንኛውንም ነገር መጫወት እንችላለን። ሂልተን ነበር የምንጫወተው፣ ግን እዚህ መተን ሂልተን መጫወት እንችል ነበር እና በሱ ምክንያት ነው የተውኩት። ተናግሬ አላውቅም። አሁን እንግዲህ ቀኔ የተቆጠረ ስለሆነ ምንም ችግር አይደኝም። በሱ ሲባል ምናልባት አንዳንድ ሰዎችን ሊያስቅ እውነት እሱ ነው ብሎ ሊጠይቀኝ ፈልግ ትክክል ነው ግርማ እንትን ሊኖር ይችላል። ግን ያን የሚያህል ጊዜ አጥፍተን በቀጥታ ከዛ መተን ሂልተን ነበር ነኛ። ሂልተን ማለት ምን ማለት ነው? አሜሪካን ነበር እና ከአዲስ አበባ ያለ አሜሪካን ማለት ሂልተን ሆቴል መተን እዚህ ሂልተን ኮርተን ማለት ነው። ማመን ጠይቀን ብንጠይቅ እዚህም ሂልተን ነው እዚህ መስራት ምንችል ነበር የሚለው ትክክል ነው። እና በዚህ ምክንያት ነው ያቀውንኩት። እዛ ላይ ልደርብልህ እዛ ዲነር ሙዚክ የሚባል አለ የምንጫወተው ነበር። እነ ፍራንክ ሲናትራ ምናምን የሚጫወቱት ግርማ ወዝ ኤክስፐርት ኢን ዶስ ሶንግስ። ከዛ በኋላ የዳንስ ሙዚቃ እንሄዳለን። ፓፕ አሁን እዚህ ስንመጣ ዶሚኔት ደሆንን በአማርኛ ዘፈን እሱ የሚለው እኔንም አንዱ ስሜት የነበረውን ኢንተርናሽናል እንውጣ፣ እዚህ ሶሳይታችን ጨምረን ሰፋ ያለ መድረክ እንያዝ። ምሳሌ ሰጠኋቸው። ፌላ የሚባል የናይጄሪያ ተጫዋች አሁን የናይጄሪያ ቋንቋም አድርጎ የእንግሊዝኛም ጨምርበታል። እነ ማኖ ዲባንጎ አሁን የዌስት አፍሪካ የካሜሩን ተጫዋች የቋንቋው ይጫወታል፣ የፈረንሳይኛው ይጫወታል። ፈረንሳይ ስለሚኖር ሰው እና ትልቅ ሙዚቀኛ ነው። እኛም እንዳውም ከእሱ ጋር አብረን ተጫወተናል። 25th አኒቨርሳሪ የኦኤዩ አምጥተውት እኛ ወር የእሱ ባንድ ሆነን ሰርተናል። አዲስ አበባ ውስጥ ማነዲ ባንጎ ጃዝ ፒያኒስትም የአሊስ ኮልትሬን የምትባል የጃን ኮልትሬን ሚስት መጥታ ብዙ ነገር አድርገናል እዛ ኢትዮጵያ ውስጥ። ሶ ዊ ወር ኤብል ቱ ፕሌይ ዊዝ ኤኒ ትላልቅ ሙዚቀኞች ኢንተርናሽናል ካርት። ይህንን ይዘን ለምን አልመጣንም ነው የግርማ አባባል። ያ ሁሉ ጊዜ ያቃጠልንበት የሰራንበት የኮራንበት እዚህ ላይ ስንደርስ ለምን አቆም ነው ከሚል አንጻር ነው። ስለዚህ ያቆም ነውም እርግጥ በአንዳንድ ዘፈኖቻችን ሊሆን ይችላሉ። ራሳቸውን ብቻ ነጸብራቅ አድርጎ መያዝ መሄድ የሚፈልጉ አሉ። ስለዚህ ድሮ ዘፋኝ አይታወቅም። ዋሊያስ ጋር ዋሊያስ ባንድ ነው የሚባለው። ማንም ይምጣ ማንም ይምጣ ዘ ዋሊያስ ባንድ ነው። ሌሎችም እንደዛ ነበር። ሩሃ በጣም ትልቅ ነበር እንደምታውቀው። በባንድ ብዙ ምናቃቸው ነበሩ። በባንድ ምን ለያቸው ነው? ልክ ነው። ሩሃ እኛ ነን ያስገባናቸው። ሂልተን እቃ አግዘን አንዳንዱም ሸጠን መሳሪያችን። እኛ ስንመጣ ከሁለት ባንድ ተውጣጥቶ የገቡ ናቸው። አንዳንዱ ራስ የሰሩ ነበር፣ አንዳንዱ ሌላ ቦታ የሚሰሩ ነበር። ተውጣጥቶ ጥሩ ልጆች ሆኖ ገቡዛ በጣም ሳክሰስ ሆኖ ከኛ በላይ የታወቁትም እነሱ ናቸው። ቢኮዝ በደህና ጊዜ ስለነበሩ እኛ ስንመጣ እና እነሱን ተክተን ባንተካ ሂልተን የሚያስቸግረን ነበር። አትሂዱ እያለ መጨረሻም ትልቅ ፓርቲ አድርጎልን ነው። ሂልተን ማናጀሮች ናቸው ሰርቭ የሚያደርጉ የነበሩት እኛ ሲሸኙን ማለት ነው። እንግዲህ ብዙ ነገር ነው የምናወራው። ወደ ሙዚቃዎችም ገና አልመጣንም፣ ግን ታሪካችሁ የሁለታችሁ ረዥም ጊዜ ልምድ ነው። እንደዚህ ለተመልካቾቻችን ብናቀርበው የነበረውን ታሪክ በእርግጥ ማወቅ ስለሚገባቸው ተመልካቾቻችን፣ ከእናንተ የተሻለ ደግሞ የጊዜው የሙዚቃ ምስክር ሊኖር ስለማይችል ነው ነገሮችን እያነሳን ያለ ነው። እንግዲህ ተመልካቾቻችን፣ ይሄ ጨዋታ እንዲህ በአንድ ሳምንት ሊያልቅ ስለማይችል በሚቀጥለውም እንቀጥላለን። ሁለተኛውን ክፍል ስናቀርብላችሁ ሙዚቃዎች በጣም በብዙዎቻችን ልብ ውስጥ የተጻፉ ሙዚቃዎች ናቸው ዛሬ ርዕስ ያደረግ ናቸው። ግን በሚቀጥለው ሳምንት ደግሞ ሌሎች ዝርዝር ጉዳዮች እንጫወታለን። ገና ታሪኩ አልተነካም። ዛሬ አብራችሁን ስለነበራችሁ ከልብ እናመሰግናለን። በሚቀጥለውም ሳምንት ከግርማ በየነና ከመልአከ ገብሬ ጋር የምናደርገውን ጨዋታ እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። አረንጓዴ ነች ነጭ አትመስል ቢጫ
Get rid of it all.